በአማራ ክልል ከሚገኙ 30 ማረሚያ ቤቶች መካከል ከፍተኛ የታራሚዎች ቁጥር ያለው የባህርዳር ዞን ማረሚያ ቤት ለ2000 ታራሚዎች የርምትና የጥበቃ አገልግሎትን ይሰጣል። እነዚህ ታራሚዎች በተለይ በቅድመ ምርመራ ወቅት የከፋ በደል ደርሶብናል፣ የማይሽር አካልና የስነ-ልቦና ስብራትም ጥሎብን ያለፉ የሰብአዊ ድርጊቶች ተፈጽመውብናል ይላሉ። የሰው ልጅ እንደባብ እየተሳበ በዱላ ውሃ እየተከፈከፈ የሚገረፍበት ሰዓት ነበርን። አኔ በበኩሌ ሽንት ቤት ውስጥ ለአንድ ሰዓት ተኩል ሽንት ቤት ውስጥ ገብቻለሁ። ሽንት ቤት ውስጥ ማለት ነው ከማረሚያ ቤት ቅጥር ግቢ ውጭ አውጥቶ 5-6 ሰዎች ሽንት ቤት ውስጥ ለአንድ ሰዓት ተኩል አላፊው እዛ ሽንት ቤት ቦታ ላይ ሳንቲም ቢወርቅበት በጁ ማንሳት የሚጸየፈው ቦታ ላይ እኛን ከነ ልብሳችን ከቶን ከውጭ ነው አጥፍቼ ደበደብክ ተብዬ ልመጣ እችላለሁ። እዚህ ግቢ ላይ አንድ ፖሊስ የማረሚያ አባል ግን ወዋይ ያርከፈከፈ ወጣት ነው ወጥቶ ሊሰራ አካሉ ሙሉ አካል ይዞ ገብቶ አካሉ የሚጎልበት እንዳንናገር መፍራት ትጫናለት ባላል ዘመዶ ልለት ባላል። ይሄ መብት አሁን እኛ በቲቪ እንዳየነው የሌላን መብቶች ስላየነው አሁን ደፍረን እንደዚህ ለመናገርም ብሶታችን ይሳል። ከኛ ጋር የተደበደቡ ሰዎች አሉ፣ በኤሌክትሪክ የተጠበሱ ሰዎች አሉ። በሜጭ ወረደ ይደን ማለት 27 ሰዎች ቤት ውስጥ እንደተኛን ዳር 25 ቀን ይሄው ለፍት ሁሉ አቀርባለሁ። 27 ሰዎች በተኛንበት አገራማን ተብሎ መሰረተ ይዞ የሚጠበቅበት ቦታ ላይ ጧት ከፍተው እንደተኛን ራቁታችን። ነርበሽተኛ ነኝ፣ ዲስክበሽተኛ ነኝ፣ የ70 ዓመት አዛውንት አለ ተደበደብ። እባካችሁ ተውን፣ ምናጠፋን? ማንም ኃላፊዎቹ አዘውናል አሳውቀናል በለው እየተባለ ማለት ነው። በማረሚያ ቤቱ ያመራር ለውጥ ከተደረገ ጥቂት ወራት ወዲህ ግን ቀድሞ ይደርስባቸው የነበረው ድብደባ እየቀነሰ መምጣቱን በመግለጽ የረንት ጊዜያችን አጠናቀን ስንወጣ የበደልነውን ዜጋና ማህበረሰብ ለመካስ የመብት ጥሰቶቹ ሙሉ በሙሉ ሊቆሙ መሰረታዊ ፍላጎቶቻችንም ሊሟሉልን ይገባል ብለዋል። ጨለማ ቤቱ አሁን ወራ አይሆነውም። በሩ ከተገነጠለ በሩ ተገንጥሎ መኖሪያ ቤት አስመስሎት አሁን ይኸው ማየት ትችላለህ። ሄድ ምኝታችን ቤት ገብተህ ምኝታ ችቡዱ የተሸነቆረ ነው። አንድ አልጋ ላይ ሁለት ሰው ተደርቦ ይተኛል። ለስራ መጣ ስራ ለስራ ብለህ መጣ ባካፋ የምትደበደብበት ማረሚያ እኮ ነው አለ ደብዳቤው። ማሁን ይባስ ብለው እንዲሆን ማሁን ጥበቃ ክፍል አስተባባሪ አድርገው ሹመውታል አሉ። ባካፋ የመጣ ሰውን ልጁን እግሩን ሰብሮት ያው የተሰበረው ልጅ እሱ ትለ ከዋለ በፌሮ ብረት እግሩን ሰብሮት ይባስ ብለውን ምን አድርጎታል ደግሞ ጥበቃ ክፍል አስተባባሪ ነገ ሊገለን ማለት ነው። ዝሮ ዝሮ እኔ እናገራለሁ ይህን የምንናገረውን ማታ ላይ እናንተ እርምጃ ሊወሰድብን ይችላል። አሁን ተናገራችሁ ተብለን በኋላ ምን እንደምንደረግ እኛንን የምንነቁ አለ። ከኋላችን እኮ ሲቪል ለብሰው የሚከተሉ ፖሊሶች አሉ። ማን ምን ይናገራል ነው ግን እንናገራለን። አሁን ይኸው ከኋላ ፖሊስ ነው ሲቪል ለብሰው የቆመ እሱ ራሱ። በየጣቢያው የሚደባደቡ የሚሰበሩ የሚገሉ ፖሊሶች ስልጣን እያገኙ ነው ያሉ እንጂ የተጠየቁ አይደለም። የባህር ዳር ማረሚያ ቤት መምሪያ ኃላፊ ዋና ኢንስፔክተር ሹመት ሞላ ኃላፊነት በጎደላቸው የማረሚያ ቤቱ የሥራ አባላት የሚፈጸሙ ህገወጥ ድርጊቶች እንጂ በሌሎች ማረሚያ ቤቶች ይፈጸማሉ የሚባሉት አይነት ተግባራት እዚህ ስላልመኖራቸው ነው የሚናገሩት። በግለሰብ ደረጃ የሚፈጸሙ ግርፈቶች አሉ፣ እኛ ጋር እርምጃ የወሰድንባቸው የምናርማቸው። ሌሎች ማረሚያ ቤቶች ላይ ዜና ስንሰማ በጣም የምናዝን፣ እንዲህ አይነት ድርጊት ፈጽሞ ተቋማችን ላይም እንዳይሰራ ጥረት የምናደርግ የምናስተምርበት ሁኔታ ነው ያለው። በተጨባጭ እንደዚህ አይነት ከባድ ጭካኔ የሆነ አያያዝ ችግሮች አሉ። ጨለማ ቤት የሚባል የለንም እኛ ጋር ያለን ለጊዜው ማግለያ ቤት ነው ያለን። ማግለያ ቤት ማለት በታራሚዎች መተዳደሪያ ደንብ ክልል መስተዳደር ምክር ቤት ባወጣው የታራሚዎች መተዳደሪያ ደንብ ቁጥር 26/1997 መሰረት ታራሚዎች ግጭት ሲፈጥሩ፣ ሌሎች ላይ ሁከት ሲፈጥሩ፣ የመግደል ሙከራ የሚያደርጉ አሉ፣ ለመበቀል ጥረት የሚያደርጉ አሉ፣ በፖሊሶቻችን ላይ እርምጃ ለመውሰድ ጥረት የሚያደርጉ አሉ። እነሱን ለማግለል የምንጠቀምበት የቀን ማቆያ እስኪረጋጉ ድረስ ማቆያ ክላስ ነው ያለን። የቀን ማቆያ ነው፣ አንድም ቀን አሳድረንበት ማናቅም። ለኢቲቪ ስመኘው ይርዳው ባህር ዳር።